አትስማብን እንወዳለን እናይናችን እንኳን ደህና ነን እናደራችሁ እግዚአብሔር ይመስገን እንደኛ ክፋት ሳይሆን እንደሱ ቸርነት እኛንም ሀገራችንም እስከዚህ ደቂቃ ድረስ የተበቃት አምላክ እግዚአብሔር የተመሰገነ ይሁን አሜን እዚህ ቦታ ላይ እንደገና እንገናኛለን የሚል ሐሳብ አልነበረኝም ብዙዎች ለምን አትናገርም የምትሉኝ አላችሁ አንድ ሁነት ስለራሴ የምነግራችሁ በማንም ተጽኖ ዝም አልልም በማንም ተጽኖ አልናገርም ያ ለከ ያ ብቻ ነው ያ በሀገራችን እየተፈጠረ ያለው ነገር እንዳይመጣ ሁላችንም ጮሃናል ያቅማችንን ሞክረናል ይሄንን ግን በአግባቡ የተረዱ ጥቂቶች ናቸው ዛሬ እዚህ ቆመን የምንጠይቀው ነገ በሚሊዮኖች የምንናገረው ነገር ቢኖር ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው በተረፈ የኢትዮጵያ ህዝብ በተለይም ባለፉት ቀናቶች ባላሰባችሁት ባልገመታችሁት መንገድ በገዛ ወንድሞቻችሁ የታረዳችሁ የተገደላችሁ ያለቀሳችሁ ያላችሁ ቤተሰቦች በሙሉ እግዚአብሔር ያጽናችሁ አሜን እኛ በውጭ የምንኖረው ኢትዮጵያውያን ድምጻችሁ ሆነን እንቀጥላለን ይሄን አይነት ግፍና መከራ እንዳይቀጥል ዛሬም ነገም አብረናችሁ እንቆማለን ለኢትዮጵያ ህዝብ ያለኝ መልእክት ኢትዮጵያውያንን ስንል በጣም በጊዜው ፖለቲካና በጊዜው ሁኔታ የተመቻቸው በርተኞች አየሩን በጮት ስለሞሉት እንጂ 90% ኢትዮጵያ ህዝብ ኢትዮጵያዊ ነው ይሄንን ደግሞ በቅርቡ እናየዋለን ለማንኛውም ብቻችንን ቆመን በየቤታችን ያለቀስን ለውጣና መጣምና በውጭም በውስጥም ያለ ኢትዮጵያዊ ተደራጅ እንግዲህ በኋላ እኔ አደባባይ የወጣው አላለቅስም እንደዚህ ጋር የሚገባኝን ለማድረግ ያቅመን አደርጋለሁ እንጂ በየኤምባሲው በር ከእንግዲህ በኋላ አልጮም ይሄን ልታውቁት ፈልጋለሁ በተረፈ ግን ሰፊው የኦሮሞ ህዝብ ማቀፍን አብሮ መኖርን ያስተማረ ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ህዝብ በስምህ የሚንቀሳቀሱት በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተውልትላቸው ይገባል ኢትዮጵያን በጋራ ሁሉም ኢትዮጵያዊ ጠብቆ እንዳቆያት ሁሉ የኦሮሞ ሙራን በእውነት ኢትዮጵያ ውስጥ ባለፉት ሳምንታት የተካሄዱትን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያቱ ምንድን ነው ዛሬውኑ ይሄ መተላለቅ እንዲቆም ወጣችሁ እንድትናገሩ ጥሬን አቀርባለሁ በተረፈ የኦሮሞ ፖለቲከኛ ነን በማለት ጽንፍ የረገጣችሁ ፖለቲከኞች የጋራ ታሪክ ኢትዮጵያውያን የለንም ከኢትዮጵያ ጋር የጋራ ታሪክ የለንም የምትሉ አዎ ከሚያርዱ ጋር የጋራ ታሪክ የለንም በወንድሙ ላይ ቢላ ከሚያነሳ ጋር የጋራ ታሪክ የለንም የእኛ የጋራ ታሪክ ከሰፊው የኦሮሞዝ ጋር የጋራ ታሪክ አለን እኛ ኢትዮጵያውያን በኢትዮጵያ ውስጥ ለኢትዮጵያ መኖር መስዋዕትነት ከከፈሉት ከነ አብዲሳ ጋር ነው የኛ የጋራ ታሪክ ያለው ከነ አበበ ቢቂላ ጋር ነው የኛ የጋራ ታሪክ ከነ ጥላሁን ገሰሰ ጋር ነው የኛ የጋራ ታሪክ ከነ ጸጋዬ ገብረመድህን ጋር ነው የኛ የጋራ ታሪክ ከነ ቢቹ ጋር ነው የኛ የጋራ ታሪክ ከነ መርዕድ ንጉሴ ከነ ለሙሴ ቡልቶ ጋር ነው የኛ የጋራ ታሪክ ሴትን ልጅ መግደል ቄስን መግደል አንገት መቁረጥ የኛ ታሪክ አይደለም ይሄን ጥቂት ፖለቲከኞች ጥቂት ጠባቦች የፈጠራችሁት ነው ኢትዮጵያን በጋራን ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚወርድ እንድታውቁት ባለፉት ቀናት ውስጥ በኢትዮጵያ ውስጥ ለተፈጸመው ጭፍጨፋ በተለይም ቤተክርስቲያን ሊቃጠል ሲል ከክርስቲያን ወንድሞቻችሁ ጋር በጋራ ቆማችሁ ያስቆማችሁ ሙስሊም ኢትዮጵያን እናንተ ናችሁ የኢትዮጵያ ልጆች እናንተ ናችሁ አብራችሁ ቆማችሁ ኢትዮጵያን ያቆያችሁ
ክርስቲያን ወንድሞቻችን፣ ሙስሊም ወንድሞቻችን ቤተ ክርስቲያን አቃጥሎ ኦርቶዶክስን ማጥፋት አይቻልም። ይህንን ጣሊያን ሞክሮት ነበር፣ አልቻለም ነበር። መስጊድን በማቃጠል እስልምና ማጥፋት አይቻልም። ይህ ቢሆን ኖሮ ብዙ ምዕራባውያን ሞክረዋል፣ አልሆነም። ኢትዮጵያን የሚያምርብን በአንድ ስቆም አብረን ስንቆም ነውና ይሄን የመከራ ጊዜ ለማለፍ አንድ ላይ እንቁም። ዛሬም ነገም በኢትዮጵያ ውስጥ የሚያኖረን ኢትዮጵያዊነት ብቻ ስለሆነ እንጂ ይሄ እየወጣችሁ ባገኛችሁት ሚዲያ ሁሉ ይዋጣልን የምትሉ አክራሪዎች ለማንም አይጠቅምም። ሩዋንዳን ተመልከቱ። በለው ማለት ለማንም አይከብድም። በለው ግን መፍትሄ አይደለም። ተከታይና አድናቂ ማፍራት ይቻላል። በሚሊዮን የሚቆጠሩ ተከታይ መፍጠር ይቻላል። ተከታይ ከፈጠሩ አልቀረ የሚጠይቅ የሚመረምር ለምን የሚል ተከታይ መፍጠር ነው ጀግንነት እንጂ በጅምላ ዝም ብሎ ተከታይ አዘጋጅቶ ግደለው፣ በለው፣ እረለው መፍትሄ አይደለም። በኢትዮጵያ ውስጥ ለጠፋው ጥፋት ለሞቱት ኢትዮጵያውያን በሕግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ ግን ልታውቁት። ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ያለነው ኢትዮጵያን ሲመጡ እጃችንን ዘርግተን በፍቅር ተቀብለነውታል። በመላው ኢትዮጵያ ያለ ኢትዮጵያዊ በፍቅር አቅፈውታል። ዛሬ አቅም እንደሌለው ሰው ከሚሆኑ የተቀመጡበት ወንበርና ስልጣን አቅም ይሰጥዎታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን። ይህን የማያደርጉ ከሆነ ግን ለፍቅር የዘረጋነው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። ይህን ሊያውቁት ይገባል። በግሌ ደግሞ ለኢትዮጵያ እናቶች እንባ ለማበስ መምጣቶትን ከልብ ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆኑ ግን ቀጥ ብዬ ቁሜ ልታግለውት አልገባም።